16 ከባድ ተሽከርካሪ ላይ በሙሉ ትጥቃቸው በመሳፈር የኦሮሞ ነጻ አውጪ ግንባር ኦነግ ሰራዊት ተቆጣጥሯል ወደ ተባለበት ቦታዎች እየተጓዙ እንደሚገኙ በቀለም ወለጋ ዞን በግዳሚ ወረዳ የአስተዳደርና የጸጥታ ጉዳዮች ኃላፊ አቶ ሚቱኩ ታከለ ለዶይቼ ቬለ ገልጸዋል። ከባለፈው ቅዳሜ ጀምሮ በኦሮሚያ ክልል በምዕራብ ወለጋ ዞን በበጊ ከተማና በቀለም ወለጋ ዞን በግዳሚ ከተማ መካከል በጋራ አካይና ለጋሃዳ ጃርሳ በመባል በሚታወቁ ቦታዎች ላይ የኦነግ ሰራዊት ናቹ የተባሉትና የአገሪቱ መከላከያ ሰራዊት መካከል ግጭት እንደነበረ አቶ ሚትኩ ገልጸዋል። ግጭቱ በንጹሃን ዜጎች ላይ ያደረሰ ያለውን በማስመልከትም ተከታዩን ብለዋል። ከዛም አልፎ በማህበረሰቡ ላይ ጉዳት ደርሰዋል። ቤቶች ተቃጥለዋል። ሱቆች ተሰባብረዋል። ነዋሪዎችም ነፍሳቸውን ለማዳን ቀያቸውን ጥሎ እየተሰደዱ ይገኛሉ። በቅርብ የወለዱ እናቶች ሕፃናቸውንና የቤተሰብ አባላቶቻቸውን ይዞ ወደ ጫካ እየሸሹ ይገኛሉ። ማህበረሰቡ ከፍተኛ ስጋት ውስጥ ይገኛል። የተጎዱ ሰዎች ካሉ በሚል ለቀረበላቸው ጥያቄም አቶ ሚትኩ እስካሁን ወደ ቦታው በመሄድ እንዳላጣሩ ተናግረው ግን 3 የመከላከያ ሰራዊት ህይወት ማለፉን መስማታቸውን ጠቁመዋል። በተጨማሪም በግዳሚ ወረዳ በቀለም ከተማ 1 የአይምሮ ህመምተኛ በመከላከያ ሰራዊት በጥይት ተመቶ መሞቱን መስማታቸውን የወረዳው ጸጥታ ኃላፊ አቶ ሚትኩ አክሎበታል። ችግር እየተከሰተ ያለው የኦነግ ሰራዊት ናቸው የተባሉ ሳይሆኑ የአገር መከላከያ ሰራዊት ነውም ብለዋል። አሁን ትልቅ ችግር እያደረሱ ያለው የኦነግ ሰራዊት ሳይሆኑ የመንግስት ሰራዊቶች ናቸው። በግጭቱ ተሳትፏል የተባለውን የኦነግ ሰራዊት መሆኑንም በቀጥታ የምናውቀው አይደለም። ከሚወራው ወሬ ውጪ ሄደን አላጣራንም፣ አላየንም። ግጭቱን አስመልክቶም የክልሉ ፕሬዝዳንት አቶ ለማ መገርሳ በትላንትናው ዕለት አደረጉ በተባለው ንግግራቸው ሁኔታው በጣም እንደሚያሳዝናቸው ገልጸዋል። በማስከተልም ሜሻ ወራና ሰዲ አፈሩ ኩደን አርገችውዳን ወጣቶች 3-4-10 የጦር መሳሪያ በመታጠቅ ወደ ጫካ ስሮጡ እውነት ለመናገር ሊድኑ አይችሉም። ዘመናዊ መሳሪያ ከታጠቀው ከመንግስት ሰራዊት ጋር ለመዋጋት እንዴት ወደ ጫካ እንዲህ አይነት ሰዎች ይሄዳሉ? ይህ ስህተት ነው። እውነቱን ለመናገር ይህ ትግልም ከሆነ ትክክለኛ የትግል ስልትም አይደለም። ስሪም ይትኩን ዮቀብ 3 ከቤኒሻንጉል ጉሙዝና ከኦሮሚያ አዋሳኝ ድንበሮች የተፈናቀሉ የኦሮሞ ተወላጆች መብት ይከበር፣ በድንበር አካባቢ ለሚፈጸሙ ግጭቶች ከጎናችን የቆመው የኦነግ ወታደር ነው የሚል መፈክር ይዞ ወጣቱ ላለፉት 2-3 ቀናት በአካባቢው ተቃውሞ ሲያካሂዱ እንደነበረ አቶ ሚትኩ ገልጸዋል። ሰላማዊ ሰልፉም በሰላም እንደተጠናቀቀም አክሎበታል። በሰላማዊ ሰልፍ ላይ የተሳተፈው የበጊ ከተማ ነዋሪ የመከላከያ ሰራዊት አባላት የኦነግ ሰራዊት ያሉበትን ጠቁሙ እያሉ በየቤቱ እየሄዱ ሰውን እያሸበሩ ነው ይላል። በበጊ ከተማ ውስጥ የ8 ሰው ህይወት እንዳለፈ እና ከ80 በላይ ሰዎች መታሰራቸውን ስሙ እንዳይጠቀስ የፈለገው የበጊ ከተማ ነዋሪው ለዶይቼ ቬለ ተናግረዋል። ግጭቱም በቀለም፣ በጋራ አካይ፣ ለጋሃዳ ጃርሳ፣ በሆሮና በዋበራ መቀጠሉን ነዋሪው አክሎበታል። በምዕራብ ወለጋ ዞንና በቀለም ወለጋ ዞን ውስጥ ያለውን የጸጥታ አለመረጋጋት ጉዳይ ላይ ከፌደራል ባለስልጣናት፣ ከኦሮሚያ ክልል ባለስልጣናትና ከኦነግ አመራሮች የበለጠ መረጃ ለማግኘት ያደረግነው ሙከራ አልተሳካም። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ማለዳ ላይ በሻርል ደጎል አየር ማረፊያ ሲደርሱ የአውሮፓን የክረምት አየር መግባት ተከትሎ ዛሬ ፓሪስ ላይ ቀዝቃዛና ነፋሻማ የነበረው አየር ያልበገራቸው በፓሪስ ነዋሪ የሆኑ የተለያዩ ማህበረሰብ ክፍሎችን የሚወክሉ ኢትዮጵያውያንና እንዲሁም በኤፌድሪ የኢትዮጵያ ኤምባሲ ባልደረቦች በተገኙበት ሞቅ ደመቅ ያለ አቀባበል አድርገውላቸዋል። በዚሁ አቀባበል ላይ ጠቅላይ ሚኒስትር ዶክተር አብይን በስፍራው ተገኝቶ ለመቀበል በከፍተኛ ጉጉት ሲጠባበቁ ታይተዋል። በዚሁ አቀባበል ላይ ታድመው ከነበሩ የማህበረሰብ ክፍሎች ውስጥም የተወሰኑ ከዲደብሊው ጋር ቆይታ አድርገዋል። አስተያየታቸውም እንደሚከተለው ይቀርባል። ወይዘሮ ካሚላ ክምህድ ይባላለሁ። ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድን ለመቀበል ነው የመጣሁት። በጣም ደስተኛ ነኝ። ደስ የሚል ዝግጅት ነበር። ያው ሰላም ተባብለናል፣ ግን የተወሰነ ጊዜ የምናገኝ መስሎን ነበር ለመነጋገር፣ እድሉን አላገኘንም። ሰለሞን ይትባረክ ይባላለሁኝ። አይሮፕላን እስኪወርዱ ድረስ፣ በሩ እስኪከፈት ድረስ ማመን በማይቻል የደስታ ጭንቀት በሩ ተከፈተ። ዶክተር አብይ ከነ ስራ ባልደረቦቻቸው ከአይሮፕላን ወረዱ።
አቀባበሉ በጣም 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 ደስ የሚል ነው። ግን በሳቸው በኩል ብርድ በጣም ስለነበረ ልጆች፣ ሴቶች፣ አዛውንቶች፣ ወጣቶች ተጠቋቸው ስለነበረ በጣም ተጨንቀው ቅርታ ይያሉ ብርድ ላይ አቆምኳቸው ለይቶንን ይያሉ ሲሉን የበእነቱ ስቴን ነክቶታል። ለርሶ ይሄም ሲያንስ ነው ብለን ተሳስቀን ያው እንግዲህ እንደሚያቁት ነጋዴ ነኝ ብዬ አነጋዴማ ኢትዮጵያ የሚያስፈልጋታል ብሎ ሄዱ። በቃ ለሁሉም ነገር ኢትዮጵያኖች ከተባበርናቸው ለውጡ ንሿ ጮራለች። ችግሩ ይሄ የዘር ጉዳይ በጣም አስቸጋሪ ለእሳቸው እንቅፋት የሚሆነው እሱ ነው። ያንን መቼም እግዚአብሔር ብርታቱን ሰጥቷቸው እዚህ ቦታ ላይ ያደረሳቸው ከስሩ ለመንቀል ወይ መግባባት ደረጃ ላይ እንዲደረስ እግዚአብሔርን ለምንላቸዋለሁ። ጥሩ መሪም እንደሚሆኑ አውቃለሁ። ሴቶች መምረጣቸው ደግሞ በጣም ነው ደስ ያለኝ እና ሹመቱ ለእኔ በጣም ትልቅ ነው። ኮረፕሽንን ያስቀርልናል ጠቅላላ ኢትዮጵያ ውስጥ በሚል ነው የምተማመነው። መልካም የአውሮፓ የሚሰሩት ነገር በሙሉ በጥሩ እንዲከናወንላቸው እመኛለሁኝ። ሀናው ብሸቱ እባላለሁኝ። እጅግ በጣም ደስ ብሎናል። ደስ ብሎኛል የሚለው ቃል የውስጤን ደስታ የሚገልጸው አይመስለኝም፣ ከዛ በላይ ነው። ስላየኋቸውም ደስ ብሎኛል። በሚኖራቸው በአውሮፓም ቆይታ ደግሞ ጥሩ ጊዜ ይኖራል ብዬ ተስፋ አደርጋለሁ። ሀሞናይት ማሪ ይባላለሁ። ዶክተር አብይን ዛሬ በማየቴ በጣም በቃ መግለጽ ማልችለው ስሜት ተሰምቶኛል። በጣም እድለኛ ሰው ራሴን ቆጥሬ ያለው ሀገሬን ወክሎ የመጣ የወደድኩት የደገፍኩትን ሰው ማግኘቴ እንዴት ልገልጸው እንደምችል አላቅም። ዘመኑ የተባረከ ይሁን። እግዚአብሔር አምላክ ሀገራችንን ሰላም ያርግልን። በቃ ከዝም ብለን ከመቃወም ወደ ፍቅር፣ ወደ አንድነቱ፣ ወደ መወያየቱ እንድንመጣ እመኛለሁ። ጅብሪል አብደላ ኦርደፋ ይባላለሁ። የዛሬዋ ቀን በጣም ደስ የምትል ቀን ነች። ፕራይም ሚኒስተር ዶክተር አብይን በአይኔ በማየቴ በጣም ነው ደስ ያለኝ። በድጋሜ ሮብለት ፍራንክፈርት ደግሜ አገኛቸዋለሁ ማለት ነው። ቪቫ ኢትዮጵ። ለዲደብሊው ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ። ከወልቃይት ጠገዴ ተፈናቅለው ጎንደር ከተማ በጊዜያዊ መጠለያ ጣቢያ ውስጥ ከሚገኙ ተፈናቃዮች መንግስት አፋጣኝ ምላሽ ይስጠንና ወደ ቀያችን እንመለስ ሲሉ ቅሬታቸውን አሰምተዋል። ዘጋቢያችን አስቴር ምስጋናው ተከታትለዋለች። ቁጥራቸው ከ200 በላይ የሚሆኑ አብዛኛዎቹ ደግሞ በአፍላ የወጣትነት የእድሜ ክልል የሚገኙ እነዚህ ተፈናቃዮች በጎንደር ከተማ በአንድ ግለሰብ ቤት ውስጥ በተዘጋጀላቸው ጊዜያዊ መጠለያ ጣቢያ ውስጥ ነው ያሉት። በተጨናነቀ ሁኔታ ተፈናቃዮቹ የዕለት ጉርሳቸውን የሚያገኙት ከአካባቢው ነዋሪዎች በሚያገኙት ድጋፍ ሲሆን ከመንግስት እስካሁን የተደረገ ምንም ድጋፍ የለም ይላሉ። የሆነ ሆኖ ግን ሁሉም ተፈናቃዮች የሚያነሱት አንድ ጥያቄ አለ። እርሱም ወደ ቀያችን እንመለስ የሚል። ስሜ አስፋው ኩንፉ አሰምሮ በላይ ይባላሉ። የመጣሁት ከወልቃይት ጠገዴ አደረመጥ የሚባለው ነው። የመጣነው ነገር በመስቀል አካባቢ ነው የመጣነው። እዚህ ማለት ገለልተኛ ወገን ሀገራችን ገብቶ እኛም ዋስትና ተሰጠን ሀገራችን ለመሄድ እኛም እናስባለን። ስንት ትምህርትን ስንት ስራው ትቶ የመጣ ህዝብ ነው ያለ። በዚህ ደግሞ እኛ ዋስትና ተሰጠን ሀገራችን መስራትና የፈለገው እናደርጋለን። ሀገራችን በራሳችን ብዙ ተማሪ ነው ያለው፣ ብዙ ገበሬም አለ፣ ብዙ ባለ ንብረት አለ፣ ብዙ ወጣት፣ ብዙ መኪና ያላቸው አሉ፣ ሆቴል ያላቸው አሉ፣ ሱቅ ያላቸው አሉ፣ እርሻ ያላቸው አሉ፣ ተማሪዎችም አሉ። የተፈናቃዮቹ አስተባባሪ አቶ እርሲ ቀደመ የወጣቶችን ሀሳብ ይጋራል። እነዚህ ልጆች ሰረቋ ጀምረው የመጡበት በእንግልት ነው ያሉ። በህዝብና ቀይ መስቀልም ብርድ ልብስም ሌሎች ምንጣፍም ረድቷል። በሌላ በህዝብ ብቻ ነው ያሉ። ከእንግዲህ ደግሞ ዋስትና የሚሆን ለነሱ መንግስት እስካሁን ምንም በፌዴራልም በምንም የታዩበት ነገር የለም። አሁን መንግስት ለነዚህ ልጆች እነዚህ ብቻ ሳይሆኑ ሌላም ህበረሃ የተያዙ አሉ፣ ያልገቡ አሉ። እዚህ ይሄን ማዕከላዊ አድርጎ መንግስት እዛ መከላከያም ወደ ሀገራቸው መመለስ ይፈልጋሉ። መከላከያም ልዩ ኃይልም የትግራይ ልዩ ኃይል አውጥቶ ፖሊስም አውጥቶ ወይ ፌዴራል ፖሊስና ወይ መከላከያ አግብቶ በነጻነት እንዲንቀሳቀስ በነጻነት መብቱ እንዲገልጽ መሆን አለበት። እኛ ማንነት ጥያቄ ብቻ እያልን ያለን። የአማራ ክልል ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ንጉሱ ጥላሁን በስልክ ስለ ተፈናቃዮቹ እጣ ፈንታ ጠይቂያቸው ነበር። ጎንደር ከወልቃይት አካባቢ የተፈናቀሉ ወገኖቻችን አሉ። እነዚህ ወገኖች የመጨረሻው እነሱም እንዳሉት የመጨረሻው ነገር የሚሆነው በሀብት ባፈሩበት ወልደውና ከብደው በኖሩበት አካባቢ ያው እንዲኖሩ የማድረግ ነው። ይሄንን ለማድረግም በፌዴራል መንግስት በማዕከላዊ መንግስቱም ሁለቱም ክልላዊ መንግስታት በኩል ጉዳዩን በሰከነና ሰላማዊ በሆነ መልኩ መፍታት እንደሚገባ
ውይይት ተደርጓል። ይሄ ይቀጥላል። ነገር ግን በክልሉ መንግስት በኩል ሁለት የክልል አመራሮች እነሱ በሚገኙበት ቦታ ሄደው ተወያይተዋል፣ ውይይት አድርገዋል። የክልሉ መንግስት የአማራ ብሔራዊ ክልላዊ መንግስት ምን ማድረግ እንደሚገባው እና እንደሚችል እስካሁን የጎደሉ ነገሮችንም ጨምሮ በምን አግባብ ጉዳዩ መፈታት እንዳለበት ውይይት ተደርጓል። ሁለቱ የክልል አመራሮች እዛ ደርሰው ከመጡ በኋላም ሪፖርት አድርገው መንግስት የክልላችን መንግስት መጫወት የሚገባው ሚና መጫወት እንደሚገባው፣ ወገኖቻችንን መረዳት እንደሚገባን እና በመጨረሻም ሀብት ንብረታቸው ያለው እዚያው መሆኑ እዚያው ሰላማዊ ሁኔታ የሚኖርበት መንገድ እንዲመቻች እንደሚደረግ ከእነርሱ ጨምሮ ውይይት ተደርጓል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ጎንደር።